ልጄን አቋሙን አቀዋለሁ መልኩን አቀዋለሁ ባላሳድገው ስየዋለሁ ያ የሳልኩት ልጅ ሲንጎራደድ አየው ነበር ወደ ሀገሬ ለልጄ መግባት ብቻ ለቤተሰቦቼ ወደ ሀገሬ መግባት እንዳለብኝ ብቻ ራሴን እየነገርኩት ነበር ምን ይዤ ምናምን የሚለው ጋር የለም አሁን ትቻዋለሁ ህመሙን የሚያቁት ሰዎች በዙሪያዬ ሳገኝ ግን ፔኑን ስለሚያቁት ያንዳንዱ ነገር ይገባቸው ህመምህን ታሞ ለማቅሰው በፍጹም ህመምህን እንዳትነግረው አንቺ ስራሽ በጎ አድርጎት ማድረግ ከሆነ ለምን የካንሰርን ብቻ ታረጋለሽ ሌላውንም ጋር ጆይን ማድረግ ትችያለሽ አለ በጣም ልቤ ያኔ ተሰማ ያኔ ባህሬን ኮሮና ሲሆን እኔ ኪሙ እየወሰድኩኝ ነው ፈታኙ ጊዜም ነው ለኔ ብቻም ሳይሆን ለሌሎቹም አንቺና ልጅሽ እንድትገናኙ ፈልጋለሁ ስለዚህ አንቺ ቀደም ያለኝ እሺ ብዬ ወደ ኢትዮጵያ የመጀመሪያ ጉዞዬን ከ13 አመት በኋላ ኢትዮጵያ መጣሁ ኮኮቡ እንድታበራ የረዳት የሰማዩ መጨለም ነው ውበቱ ያለው እዛ ላይ ነው አንዳንድ ጨለማዎች ብርሃን አላቸው እንግዲህ ባህሪን አገር ያንቺ ከይበሰበዝ ላይ ብለን ባንቺ ህይወት ላይ ባደረግነው ቆይታ ከባቱ ወይም ከዘዋይ እስከ ባህሪን ድረስ የተለያዩ ስብስብ ከባባድ የሚባሉ ነገሮችን አሳልፈሻል ልጅሽን ሳታይ አመታት ቆይተሻል የመኪና አደጋው የጡት ካንሰሩ በዛው በባህሪን ነው የሆነብሽ አገግመሽ ልጅሽን በምን አይነት ሁኔታ ቤተሰቦችሽን በምን አይነት ሁኔታ አገኘሽ? እሺ መስዬ ወደዛ ከመግባቴ በፊት እዚህ ጋር ኪሞስል አንድ ሳላመሰግናት ማለፍ ማትፈልገው እህታለች ሙና ትባላለች ባሬን ያለችውና ሙናዬ አንቺንም እጅግ አድርጌ አመሰግናለሁ ኪሞ ወስጄ ስመጣ በባዶ ሆድሽ ነው ኪሞ መታደርኩና ስመለስ ግን ከመመለሴ በፊት ምግብ ተሰራና እንደዚህ ቀላል ያሉ ሾርባ ሱፖች ነገር የሚከብዱ ነገር መውሰድ አትችምና የሚያስፈልገኝ ነገር አውቃ ልጆች ልጅ አላትና ልጆቿን እንኳን ትታ እኔ ጋር መምጣት ባትችል ባለቤቷን ሄድና ድረስ ብላ ትልክልኝ ነበር የኔ አጉራሽ እና የኔ አስተማማኝ ነው ማለት እና እሷንም እጅግ አድርጌ ሙናዬ ያደረግሽልኝ መልካምነት አረሳው እና እጅግ አድርጌ አንቺንም አመሰግንሻለሁ እግዚአብሔር የተመሰገነ ይሁን እግዚአብሔር ይስጥልኝ ልጆችሽን ደግሞ እግዚአብሔር ይባርክልሽ ተባረክልኝ ሙናዬ በጣም ወድሻለሁ ወደ አንቺ ልጅ መገናኘት ስንመጣ ከዛ ሁሉ በኋላ ወደ ሀገር ቤት እንዴት መጣሽ አዎ ከዛ ሁላ በኋላ እኔ ወዲያው ኮሮና መጣ ኮሮና የሚሉት ጣጣ ጉዞን ጠቅልሎ ባህሬን ገባ ያኔ ባህሬን ኮሮና ሲሆን እኔ ኪሙ እየወሰድኩኝ ነው ፈታኙ ጊዜም ነው ለኔ ብቻም ሳይሆን ለሌሎቹም ስራ የለም ሁሉም ቤት ውስጥ ጸጥ ረጭ ብሎ የሚቀመጥበት ጊዜ ነው ቤት ውስጥ ካላቸው ነው ያውጡ መጣቀምም ያለባቸውና በጣም ከባድ ጊዜ ስለነበረ እኔ በዛ ውስጥም ህክምናዬን ኪሞዬን እያደረኩኝ ዶክተሮቼ በጣም ያስጠነቅቁኝ የነበረው ሰዎች እኔ ጋር እንዳይመጡ ሰውንም አገድኩኝ እንደዛ ሰው እንዳራበኝ መልሼ ደግሞ አሁን ሰዎች እንዲመጡና እንዳዩኝ ፍቃደኛ አልሆንኩኝም ያ ያለው ያደረኩበት ምክንያት ምንድነው ከህክምናዬ ኪሞ እየወሰድኩ ስመጣ እንደ አጋጣሚ ሳል ነገር ጉንፋን የሆነች ነገር ቢዘኝ በሽታውን የመቋቋም ኃይል የለኝም አቅም የለኝም ስለዚህ ለኔ ከጤንነቴ አንጻር ሰዎች እንዲመጡ እንዲጎበኙሽ ብዙ ሰዎች አንቺ ጋር ንክኪ እንዳይኖራቸው ተብሎ ቢታገድባቸውም እነሱ ግን እየመጡ ያዩ ነበርና አብዛኞቹም ያው ስራም የለም ያላቸውን ነገር ይዘው ልብላውም አልብላውም ስለውቀቱ እንኳን ብዙ ሳይኖራቸው
ያላቸውን ነገር እያያዙ እየመጡ ሳሎን ላይ እነሱ እንትን እያሉ እኔ መኝታ ቤት ላይ ሆኜ ከውጭም ሆነው አይተውኝ እየጸለዩልኝም የሚሄዱ ሰዎች ነበሩ። ኮረና እንደዛ ሲሆን ወንድሜም እኔን ለማስታመም ኦልሬዲ ተቀምጧል። አሁን ደግሞ የባሰ ኮረና መጥቷል። ምንም የምናደርገው ነገር የለም። ከዛሬ ነገር ወረርሽኝ ነገር ስለነበረ የሁሉም ሀሳብ ቶሎ ችከችን ሳምንት ነው፣ ከሳምንት በኋላ ትወጣለች እየተባለ ነው። እሱ ግን ከወራት ወራት እያስቀመጠ ሰውም ወደ ስራ ሄደም፣ ወንድሜም ስራ የለውም። እኔም ደግሞ እንዳልኩሽ ኪሞይን ጨርሻለሁ፣ ሌላ ሙሉ ምርመራ ማድረግ አለብሽ ተባልኩኝ። ከዛ እሺ ብዬ ሌላ እንደገና ሙሉ ምርመራ አድርጊ በተባልኩኝ ጊዜ ሙሉ ምርመራ አደረግኩኝ። አሁን መድኃኒቴን ካወቅኩ በኋላ እውነቱን ለመናገር ወደ ኢትዮጵያ ለመምጣት ያቅማማሁት ነገር የለም። ለምን አልፌዋለሁ። ስለዚህ የቀረችዋን ነፍሴን ይዤ ወደ ሀገሬ ለልጄ መግባት ብቻ፣ ለቤተሰቦቼ ወደ ሀገሬ መግባት እንዳለብኝ ብቻ ራሴን እየነገርኩት ነበረ። ምን ይዤ ምናምን የሚለው ጋር የለም። አሁን ትቼዋለሁ። በቃ የማስፈልገው ለልጄ ለቤተሰቦቼ እኔ እንጂ እኔ የማንጠለጥለው ቁሳቁስ እኔ የሚይዘው ነገር እንዳልሆነ ገባኝ። ስለዚህ እጄና እግሬን ይዤ ሀገሬ መግባት አለብኝ የሚለውን ውሳኔ ወሰንኩና ምርመራሽን አድርጊ በተባልኩኝ ካንሰር በታመምኩኝ ሕክምና ባረግኩ በአመቴ ምርመራዬን አደረግኩ። ሳረግ ካንሰርን ሰርቫይቭ አድርገሽዋል አሉ። እግዚአብሔር ይመስገን። ያኔ በጣም ነው ደስ ያለኝ። ለካ ህይወት ይቀጥላል አልኩኝ። ለካ ከጨለማም በኋላ ብርሃን አለ። መሲ ኮከብ በዚህ በፀሐይ ብትወጣ የኮከቧን ብርሃን አናያት። ኮከቡ እንድታበራ የረዳት የሰማዩ መጨለም ነው። ውበቱ ያለው እዛ ላይ ነው። አንዳንድ ጨለማዎች ብርሃን አላቸው። ስለዚህ ወንድሜም እኔም በደንብ አድርጌ ወደ ሀገሬ መምጣት ለልጄ ነፍስ እጅና እግሬን ይዤ መግባት እንዳለብኝ ለቤተሰቦቼ፣ እህቴ በጣም ተጎድታለች። እህቴ ያለሚ በጣም መግባት እንዳለብኝ ራሴን አሳመንኩኝ። ወዲያው ዶክተሬን ያልኩትኝ ሙሉ ከእንግዲህ በኋላ ካንሰርን ሰርቫይቭ አድርጌያለሁ፣ ስለዚህ ምንድን ነው ማድረግ ያለብኝ ስለው በየሶስት ወሩ ቼክ አፕ ታረጊያለሽ። ለአምስት ዓመት የምትወስጂው ታሞክሳፊን መድኃኒት አለ። ስለዚህ አምስት ዓመት ሙሉ መድኃኒትሽን ያለማቋረጥ መድኃኒትሽን መውሰድ አለብሽ እና ምርመራሽን ማድረግ አለብሽ። ይሄ ነው ቀጣይ ያለው አለኝ። እና እስከ አምስት ዓመት ነው የሚቀጥለው፣ በመሀል የሚቆም ነገር የለውም ስለው የለም ሲለኝ ይሄንን ከመጀመሪያ አንስቶ እስካሁን ያለውበትን የጤናዬን ደረጃ ወደ ኢትዮጵያ መምጣት እንደምፈልግ ነገርኳቸውና እነሱም ከመጀመሪያ ጀምሮ ያለውን ነገር እንዳለ አውጥተው አሽገው ወደ ኢትዮጵያ ዶክተሬ አዘዋዘሩልኝ። እኔም እንደመጣው በቃ ወደዚህ ወደ ልጄ ጋር አሁን ልጄን በሙሉ አፌ በቃ በሙሉ ልቤ መጣለሁ፣ እንገናኛለን። ሁሌም ነው ልጄን ቤትም ሁሌ ነው አትመጪም ሲሉኝ እመጣለሁ የሚቀጥለው አመት እላለሁ የሚቀጥለው አመት እያልኩኝ ነው እንደዚህ እንኩ። ስለዚህ በአሁኑ ግን እመጣለሁ ስለው ሁሌ እመጣለሁ ስለምለው እውነት አልመሰለውም ነበር ሲነግረኝ። ከዛ መውጣት አለብኝ ብዬ ወንድሜም መጀመሪያ አንቺን ሸኝቼ ከዛ በኋላ እኔም ስራ ስለሌለ ስራ ስላቆምን እኔም ወደ ሀገሬ እገባለሁ። በቃ እኔ ደግሞ መጀመሪያ አንተን ልሸኝና እኔ እከተልሃለሁ እለዋለሁ። እሱ ደግሞ መጀመሪያ አንቺ ለልጅሽ መድረስ አለብሽ፣ እኔ ትልቅ ሸክም የሆነብኝ አንቺና ልጅሽ እንድትገናኙ እፈልጋለሁ፣ ስለዚህ አንቺ ቀደም ያለኝ። እሺ ብዬ ወደ ኢትዮጵያ የመጀመሪያ ጉዜን ከ13 ዓመት በኋላ ኢትዮጵያ መጣሁ። ኢትዮጵያ ስመጣ የተቀበለችኝ እህቴ አልሚና የወንድሜ ባለቤት ፍሬ ሰላም፣ ጓደኛዬ ደግሞ ጸቤ ናት። ጸቤ ልጅ አላት፣ ከኔ ልጅ እኩያ ነውና ልጇን ይዛ ነውና ልጄ
በጣም ነበር እየተስነግረኝ ጽቢ በቃ ልጅሽ የነበረው ነገር እንዴት እንዴት ሆኖ በቃ እስከመውጣ ድረስ በጣም ነበር እንትን ያለው እኔም ከዛ ደምንም ወጣሁኝና የቱ ጋር እንደቆሙ ስለአላወኩኝ እንግዲህ እህቴ እኔን በምን አይነት መንገድ ውስጥ ይሁላ ነገር ስላሳለፍኩኝ ምን አይነት እህት አገኛለሁ ብላ እንትን እንዳሰበችው አላቅ ልጄም እንደዛ ልክ ከኤርፖርት ወጥቼ ደወልኩኝና የቱ ጋር ናችሁ ምናምን ስል እዛ ጋር ነን አሉ። በርቀት ልጄን አየው ነበረ። በጣም የሚገርመው እኔና ልጄ በድምፅም በፎቶም በጣም ፎቶ እንወዳለን እና ፎቶ በጣም ስለሚልክልኝ ከህፃንነቱ እድገት ጀምሮ እስካሁን እስካለበት እስከዛች እስከማገኘው ቀን ድረስ የ19 ዓመት ልደቱን እኔ መጥቼ ነው ያከበርኩለት። እኔ ወደዚህ ስመጣ የ18 ዓመት ልጅ ሆኖ ነው ያገኘሁት እና በቃ ይንጎራደዳል። ከርቀት ልጄን አቋሙን አውቀዋለሁ፣ መልኩን አውቀዋለሁ፣ ባላሳድገውም ስየዋለሁ። ያ የሳልኩት ልጅ ሲንጎራደድ አየው ነበር እና እጁን ወደኋላ አጣምሮ ይንጎራደዳል። ልክ እሱም ሳይ እሱም ወደ እኔ ጋር መጥቶ በቃ ተቃቅፈን እኔ ምን አይነት ስሜት እንደነበር የዛን ቀን በጣም ከባድ ነው ለእኔ። ልጄን እቅፍ አድርጌ በቃ ስሜውም አልጠገብኩም። አድጎ ከኔ በላይ ረጅም ነው ቁመቱ። ቃልአብ ግርማ ይባላል። ካሜራማን ነው እና እግዚአብሔር የተመሰገነ ይሁን። በእንደዚህ አይነት ሁኔታ ነው ልጄንም እኔም ሙሉ ጤነኛ ሁኜ ካንሰርን ሰርቫይቭ አድርጌ ወደ ሀገሬ በእንደዚህ አይነት ሁኔታ ነው የተመለስኩት። እግዚአብሔር ይመስገን፣ አሜን። ትልቁ ነገር እሱ ነው። በካንሰርም ይሁን በተለያየ ህመም ውስጥ ሆነው ተስፋ ይቆረጡ ይኖራሉ። አያልፍም ያሉ ጨለማው የበረታባቸው ብዙ ወገኖች ይኖራሉ። ይህን ቪዲዮ የመመልከት እድል ቢኖራቸው ምንድን ነው የምታስተላልፊላቸው? እሺ፣ የማያልፍ ሌሊትና የማያልፍ ቀን የለም። ሌሊቱም ይነጋል፣ ጨለማውም ከሰማይ ላይ ይገፈፍና ብርሃን ይሆናል። ጠዋትና ማታ የምንለው ቀን ፀሐይ ስለምናይ፣ ማታ ደግሞ ፀሐይ ስለምትገባ ጨለማ ስለሚሆን ነው። ስለዚህ የሰዎች በህይወታችን ውስጥ ብዙ አይነት ውጣ ውረዶች ይመጡብናል። ስነ ልቦናችሁን ራሳችሁን አጠንክሮ ነው እኔ የምለው። ጠንካራ መሆን አለባችሁ። ለራሳችሁ ንገሩት፣ በቃ ለራሳችሁ እኔ ይሄን ነገር አልፈዋለሁ መቻል አለብኝ ብለን እግዚአብሔር እኛን ሊፈትነን የሰውን ልጅ እግዚአብሔር ሊፈትን ችግርን አመጣ። ግን የምንወጣበትን ፈተናዎቹን የምንወጣበትን አቅም ብርታት ነው የሚሰጠንና ተስፋ እንዲቆርጡ ተስፋ ለሚቆርጡት ህይወት ይቀጥላል፣ ተስፋ አትቁረጡ ነው የምለው። ያ ግን የእኛ ጥንካሬ ያስፈልገዋል። እኔ የእኔ ጥንካሬ በዙሪያችሁ ያለውን ሰው ለዩ። ችግራችሁን መንገር ያለባችሁ ለዛ ፔኑን ለሚያውቀው ሰው ነው። እኔ ህመሙን ለማያውቀው ሰው ብነግረው ተረት ይመስለዋል። እኔን የጠቀመኝ ህመሙን የሚያውቁት ሰዎች በዙሪያ ሳገኝ ግን ፔኑን ስለሚያውቁት እያንዳንዱ ነገር ይገባቸዋል። ህመምህን ታሞ ለማያውቅ ሰው በፍጹም ህመምህን እንዳትነግረው። አዳምጡ፣ በዙሪያችሁ ያለውን መንገር፣ ችግራችሁን መፍትሄ ሊሰጣችሁ መፍትሄ ከዚህ ሰው እያገኛለሁ ስትሉ ብቻ ችግራችሁን ተናገሩ። ያንን ነው ዘለግ ያለ ቆይታን ያደረግ ነው። ግን ደግሞ ትልቅ የህይወት ትምህርት የተማርንበት ነው ብዬ አስባለሁኝ። ከህይወት ሰበዝ ላይ በተሰኘ መሰናዶ ህይወትሽን ያለፍሽበትን የበረታሽበትን ጭምር ነው የነገርሽን። በጣም ደስ የሚለው ደግሞ ከካንሰር ማገገም መቻልሽ፣ የጥቅምት ወር የጡት ካንሰር የሚታሰብበት ወር ነው። ደረትሽ ላይም ያደረግሽው ወይም ጡትሽ ላይም ያደረግሽው ይህንን የተመለከተ ነውና ይህንን እውነተኛ የሆነ የህይወት
ተሞክሮ ለሸገር ኢንፎ ሚዲያ ተከታታዮች ሊያስተምር ይችላል ብለሽ እኛ ጋር ስለተገኘሽ እስከ ዳር ግርማይንም ከልብና መሰግናለን። እሷ ነች ይበልጥ ወደኔም የላከችሽና እጅግ በጣም ከልብናው ማመሰግናው። እግዚአብሔር ያክብርልኝ። አሜን። ክብረት ይስጥልኝ። አሜን። መስዬ ማለት የምትፈልጊው ነገር ካለ? እሺ፣ በዚሁ አጋጣሚ መስዬ እኔ ምንድነው ጥሪ ማድረግ የምፈልገው አሁን ሸዋ ወይ ሄለን ምን ያደረገች ነው የሚለው የመጨረሻዬን ላድርገውና ሄለን ከዚው ወጣ ወረዶች በኋላ ወደ ሀገሯ በሰላም ከገባች በኋላ ሀገሬ ላይ ቁጭ አላልኩኝም። ሸዋ የበጎ አድራጎት ማህበርን መስርቼ እየሰራው እገኛለሁ። ይሄንን ማህበር ደግሞ እንድመሰርት ያደረገኝ ሰዎች ለኔ ያደረጉትን ነገር ስለማቅ የተደረገልኝ ሴት ነኝ። እግዚአብሔርም አድርጎልኛል፣ ሰዎችም አድርገውልኛል። ስለዚህ ሰዎች ስላደረጉልኝ ለነዛ ሰዎች እኔ ውለታ ለመመለስ መድከም አልፈልግም። ግን ሰዎች ለኔ ሲያረጉልኝ እንዴት ነው ለምን አደረጉልኝ ብዬ ሳስብ ኢትዮጵያዊ ብቻ መሆኔን ነው። ስለዚህ እኔ ደግሞ የተደረገልኝ ሰው ነኝ። ዳግም እድል ተሰጥቶኛል። ለስጋዬ ብዙ ውጣ ውረዶችን እንኳን እያለፍኩኝ ሰርቻለሁ። አሁን ደግሞ ለነፍሴ ለነፍሳችን ይሄ በሁሉም ኢትዮጵያዊ ልብ ውስጥ ስላለ ነው። ሰውን ሁሉም ሰው ቢረዳ ደስ ይለዋል፣ ይረዳል። እና ለምንድን ነው ይሄንን ነገር እንደተደረገለት ሰው ይሄን ነገር ማረግ ነው የምፈልገው ብዬ ወደ ኢትዮጵያ ከመጣው በኋላ አሁን ኢትዮጵያ ከመጣው ታህሳስ ሲመጣ 3 አመቴ ነው። እኔ እንደመጣው የተወሰነ ጊዜ አርፌ ነው በጓድራጎቱን ወደ ህዝብ እንደዚህ በደንብ ሳልወጣ በራሴ ጓደኛዬ ጣሊያን ሀገርና አሜሪካ ሀገር አና ተፈራና ቀመሪያ ሁሴን እንደአይነት ችግር አለ እኔ ሰዎች ረተውኝ በህይወት እንድኖር ከተደረኩኝ እድሜ እግዚአብሔር ከጨመረልኝ እና ያለኝን ነገር አገልግሎት የሚጀመረው በጓድራጎት አገልግሎት የሚጀመረው ከሌላ ሰው አይደለም ከራስ ነው። ያለኝን ነገር እሰጣለሁ አደርጋለሁ። ግን ድጋፍ ያስፈልግኛል። ትደግፉኛላችሁ ወይ? በሰራ በጣም ደስ ይለኛል። ሙሉ ቀኔን ሙሉ ጊዜን ሰጥቼ ብዬ ባማከርኳቸው ሰዓት ከጎንሽ ነን ያለነው፣ አይዞሽ በርቺ ሂጂ ሲሉኝ የተለያዩ ልጆችንም በእነሱ ላይ ጨምሬ እሺ ብዬ ወደ እነሱ ጋር መጥቼ ዙዋይ ላይ 10 ህመምተኞች አሉ በካንሰር የተጠቁ ተብዬ እነሱን በመፈለግ ያለው ነው እነዚህ እናቶችን ያገኘዋቸው። እኔ በደንብ አድርጌ ለሰራ የምፈልገው በካንሰር ዙሪያ ላይ ወደፊትም እግዚአብሔር እድል ከሰጠኝ ዳግም መኖር የሱ ፍቃድ ከሆነ ካንሰር የስነ ልቦና በጎ አድራጎትን መመስረት ማቋቋም እፈልጋለሁ። በደንብ መስራ በዛ ላይ ስለምፈልግ መዟዟር ጀመርኩኝ። የተጠቆምኳቸው ሰዎች በራቸውን ሊከፍቱልኝ አቻሉ። የሉም ምናምን እየተባልኩኝ ዋጋ ከፈልኩኝ። እነሱም በማይበት ሰዓት አንድ በቃ የሆነ ጥሪ ማድረግ አለብኝ ብዬ ልጄ ካሜራማን ነው ብዬሻለሁና ልቀረጽ ቀረጻ ላይ ወጣን። ጓደኞቼ ነው መልካም ነገር አብረን እንስራ እኔም ለአንዲት ካንሰር ህመምተኛ መሆን እንችላለን የሚል ቪዲዮ እንደማስተዋወቅ ያደረግን ፕሮሞሽን እየሰራን ይሄን ነገር እንስራና እኔም ራሴን ብዙ ሰዎች ታሪኬን ስለሚያውቁ ታሪኬንም እየተናገርኩኝ ይሄን ስራ እንድታግዙኝ ብዬ ልጆች ጠየቅኩኝ። ስጠይቃቸው ፍቃደኛ ሆኑልኝ። ያንን ቀረጻ እየተቀረስኩኝ ወደ ቀረጻው ስንሄድ ልጄ ምን አለኝ? እናቴ ዝም ብለሽ አሁን አንቺ ይሄንን መስራት ትፈልጊያለሽ አይደል አለኝ። አዎ ስለው በቃ በካንሰሩ እኮ ሁሉም በሩን ካልከፈተልሽ ለምን ሌላም ብዙ እኮ የሚረዳ ችግር ያለባቸው ሰዎች አሉ። አንቺ ስራሽ በጎ አድርጎት ማድረግ ከሆነ ለምን የካንሰርን ብቻ ታረጋለሽ? ሌላውንም ጋር ጆይን ማድረግ ትችያለሽ አለኝ። በጣም ልቤ ያኔ ተሰማ። እሺ ልጄ አልኩትኝ። ከዛ እኔም ዞር ዞር እያልኩኝ ማየት ጀመርኩ። ቀረጻዬን ተቀረስኩኝ። 2 ሰዎች ብቻ ፍቃደኛ ሆነው ቤታቸውን ከፍተው ያለውን ሁኔታ እኔም እንደዚህ ያለውን ነገር ነግሬያቸው
እነዛ ሰዎች ሁለት ሰው ብቻ ፍቃደኛ ሆነልኝና በቃ በካንሰር ላይ ብዙም ስላል ተሰራ እኔም ለመስራት ዋጋ ከፍላለሁ ብዬ ይሄንን ለሳይ ነው እነዚህ እናቶችን ተረባዋል ተጠምተዋል ልጅ የላቸውም ትዳር የላቸውም ጧሪ ቀባሪ የላቸውምና እዛው በአካባቢያቸው ያሉ ሰዎች ናቸው የሚረዷቸው ከዛ ይሄንንስ ነገር ለምን በቃ በጉለምን ያዛውንቶች እንደውም በጓራጎት አላረገው ይሄንንም የካንሰሩንም ሳገኝ ጎን ለጎን እነተኛ ማንነቴ ያለው እዛው ውስጥ ነው እኔም ደሞ ወደፊት እድሜ ሲሄድ እናት ስንሆን መጨረሻችንን ማናችንን ማናቀ አሁን ላይ ያለንበት ነው ምናቀ ስለዚህ ይሄንን ነገር ባረግ ብዬ አባላቶች ከኔ ጋር የዙዋይ ልጆችን እንደገና ደሞ ፍቃደኛ የሆኑ ሸክም ያለባቸው ቢሰሩ ደስ የሚሉ ልጆችን ዞር ዞር ብዬ አጠይቂያቸው እነሱም ፍቃደኛ ሆነው ከኔ ጋር ሆነው ወደ 20 ወደ 15 ከዛ በላይ የሚሆኑ አባላቶች ከቤተሰቦቼ ከልጄ ጀምሬ ሸዋ በጎ አድራጎት ማህበር ብዬ የዙዋይን ኦሮሚያ ክልላዊ መንግስት ባቶ ከተማ አስተዳደርን ህግና ደንቡን ጠብቄ መስራት ስለምፈልግ የውቅናና የድጋፍ ደብዳቤ እንዲሰጡኝ ወደ እነሱ ቢሮ ሄጄ የውቅናና የድጋፍ ደብዳቤ ሰጥተውኝ ከጎኔም እንደሆኑ አሳውቀውኝ እነሱንም በዚያ አጋጣሚ ከንቲባችንን እጅግ አድርጌ ላመሰግን ወዳለሁ ያንን ደብዳቤ ተሰጥቶኝ እኔም አሁን ወደ ህዝቡ ወጥቼ ከህዝቡ ጋር ይሄን ነገር እየሰራውኝና ጥሪ ያደረኩ ነው መስዬ እዚህ ጋር እኔም አንድ ጥሪ የመጨረሻ ማስተላልፈው ይሄ ሸክም ያለባችሁ በውስጣችሁ መስራት ማገልገል ፈልጋችሁ ግን ጊዜ ያጣችሁ ይሄ የኔ ሸክም ብቻ አይደለም የሁሉም የኢትዮጵያዊ ሸክም ነው ስለዚህ በባቱ ከተማ ደሞ ቶልደን ያደግን ልጆች እንተዋወቃለን ስለዚህ ይሄ ሸክም ያለባችሁ መታችሁ ይሄን ማህበር ብትቀላቀሉ አባል ብትሆኑ ገንዘብ ያላችሁ በገንዘብ ድጋፍ ብታደርጉልን ትንንሽ በጎ አድራጎቶች ነገ ትልቅ ቦታ ይደርሳሉ ለዚህ ደግሞ ምስክር የሚሆኑ አሁን ላይ ትልልቅ ተቋም የሆኑ በጎ አድራጎቶች አሉ መነሻቸው ግን እንደዚህ አይነት ነገር ነበርና ከጎኔ የባቱ ከተማ ህዝብ ወጣቶች የሀገር ውስጥ የሚኖሩ ኢትዮጵያኖች ማንኛቸውም የግዴ ባቱ ከተማ ልጅ መሆን የለባቸው እነዚህን እናቶች መርዳት መጦር አለብንና እኔ ያዛውንቶችን ተቋም መክፈትና ማቋቋም በዛው ከተማ ላይ ስለምፈልግ መንግስትም ይሄንን ፍላጎቴን አይቶ ቦታ መሬት እንዲሰጠኝ ለነዚህ ለእናቶች የመኖሪያ ቦታ እንዳበጅላቸው እንድንጦራቸው እና አባላቶቻችን እንዲሆኑ ጥሬን አደርጋለሁኝ አሁን አብረውኝ የሚሰሩ በሸዋ በጎ አድራጎት ላይ የሚገኙ አገልጋዮች አባላቶቼ ሁሉንም እጅግ አድርጌ ከልብ አመሰግናለሁ እንዲሁም ቤተሰቦቼ እንዲሁም ደግሞ ስኬን በጣም አመሰግናለሁ መስዬ እጅግ አድርጌ አመሰግናለሁ አንቺንም ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ